አይ ቲንክ የክርታ ህይወት ከጌታን ካገኘ በኋላ የመጣ ነገር ይመስለኛል። የኢየሱስን ህይወት እየተለማመድክ ምክንያቱም በዛ ድሜ ይህንን ሰው ስታገኝ ስሜታ ያለውንክም ወይም የጠፋብህ ነገር ሳይሆን ይታየ ጌታን ማግኘቱ ነፍሱ ላይ ነው ፎከስ ያደረግከው እና አሜዚንግ። በጣም የሰማሁትና ያስገረመኝ ነገር አደግ እንግዲህ በእውቀትም እንደገና ደግሞ በእድሜም እያደግክ መጣ። አይ ቲንክ ወደ 17 ዓመት እየተጠጋ ስትመጣ ጸሎት ጀመርክ። ሰባት ቀን ጾም ጸሎት ይዘ ያባተን ገዳይ ለማግኘት ነው ወይስ እንዴት ነበር እንደው ይሄ በጊዜው? ያ በእርግጥ በጣም ደስ የሚለው እንግዲህ በቤተ ክርስቲያን ውስጥ ሳድግ የጅማ ገነት ቤተ ክርስቲያን አገልጋዮችን እጅግ በጣም አድርጌ ማመስገን ፈልጋለሁ። ለምሳሌ ያህል ከአምስት ወይም ከስድስት ማያንሱ የሰንበት መምህራኖች ነበሩ። እነዚህ መምህራኖች አላቅም ኢንቴንሽናል ሆነ እውቀቱ የለኝም፣ ግን አንዱ የሚያስተምረኝ ሌላ ነገር ነው፣ ሌላ የሚያስተምረኝ ሌላ ነገር። ለምሳሌ ዋውዬን ታውቂያታለሽ? ዋውዬ ብለንኛ ስለምጠራት እና ዘውድዬ ስለ ጸሎት ነው። ማክሰኞ ቀን ቋሚ ጸሎት አለ እና የጠዋት ተማሪ ከሆንኩኝ ከሰዓት መሄድ አለብኝ፣ ከሰዓት ተማሪ ከሆንኩኝ ጠዋት መጸለይ አለብኝ እና አብሬ ጸልያለሁ። ጾም ጸሎት ማለት ነው፣ በዛ እድሜ ማለት ነው። አስቤ እነ መንቤ ደግሞ ሰንበት ትምህርት ነው ሲሪየስ የሚያስተምሩ ማለት ነው። ከዛ ደግሞ እነ ስንዱ እነ ሂሩቴ ደግሞ መዝሙር ነው የሚያሰለጥኑ ማለት ነው። እንደገና ደግሞ እነ ታሪኳ ደግሞ ጸሎትና እግዚአብሔር ቃል የሚል ነው እና እነዚህ ነገሮች ለእድገቴም ከእግዚአብሔር ጋር ለሚኖረው ነገር ትልቅ ባለውለታ ነበር ብዬ እንዳስብ ያደርገኛል። ሰንበት መምህራኖቼ በህይወቴ ውስጥ የተጫወቱት ጨዋታ ትልቅ ነገር ነበር ብዬ ነው ማምኑ። ከዚህ የተነሳ እዛ ውስጥ የተለማመድነው ነገር የሚገርም ነገር ሳናከተተ ነው። በዛ ምክንያት እንግዲህ ልክ አድጌ ከ12 ያፍል ከተፈተንኩ በኋላ ባለኝ በብሬክ ታይም ውስጥ መጸለይ ፈለግኩ። መጸለያው ግን ለምንድን ነው? እነዚህ ሁሉ ጊዜያቶች ግን እየሄድኩኝ አሁን ያልኩሽ ነገር ሁሉ በህይወቴ ውስጥ እያለፈ የአባቴ ጉዳይ አሁንም ለእኔ ጥያቄ ነው እና አንዳንዴ እየመጣ ይረብሸኛል እና ደስተኛ ነኝ፣ የተለያዩ ነገሮች አሉኝ፣ ግን አባቴን የማጣቱ መንገድ የሆነ የሆነ ቦታ ለመቶ ይረብሸኛል ማለት ነው። እና ከዛ በኋላ ምንድን ያደረግኩት ፋይናሊ ብሉይ ኪዳንን በደንብ ማንበብ ወዳለሁ በዛም ጊዜ ጀምሮ እና ብሉይ ኪዳን ውስጥ ያሉ ታሪኮች በጣም ሰፖርት እንደሚያደርጉኝ አየሁኝ ማለት ነው። አንዳንድ ነገሮች ማለት ሪቬንጆቹ ምናምን፣ ግድያዎቹ፣ ጦርነቶቹ ምናምን ኪያልኩኝና ከዛ በኋላ አሁን መጸለይ ያለብኝ ብዬ ወሰንኩኝ። ሰባት ቀን እና ሰባት ሌሊት ለመጸለይ ጅማ ገነት ቤተክርስቲያን ውስጥ ገባሁ። ጾም ጸሎቱ የአባትን ገዳይ ፈልጉ ለመግደል ነው ኦልሬዲ። ኦፍኮርስ ያ እና እግዚአብሔር አፕሩቭ እንዲያደርግልኝ ነው የኔ ጥያቄ። በቃ ገባለሁ፣ ጸልያለሁ፣ እግዚአብሔር ያደርግልኝ። አንዳንድ እንግዲህ እግዚአብሔር ማይሰማው ልፋት ተለፍ ያለሽ እና ገባሁ። ሰባት ቀን እና ቀንና ሌሊት በቃ እዛ ቆየሁ። ስመኝ አሁን ለንደን ነው የምትኖረው እና ስመኝ ብቻ ታውቃለች እና ስመኝ የምታውቀውም ፕሮጀክት ውስጥ የሶሻል ወርከር ስለሆነች ነግሪያት ነው እዛ ገብቼ ቸርች ውስጥ ጸልየው። ከዛ በኋላ ከእሷ ውጭ ማንም ሰው አያውቅም እዛ ውስጥ እንደምሆን። ቸርቿ ውስጥ ደግሞ የታፔል ምንድን ማስታወቂያ ምናምን የሚለጠፈው ኮሪደር ላይ ያለ እንትን አለ፣ እሱን ዘግቼ ውስጡ ገብቼ ነው ጸልየው። ማንም መኖሪያ እንትን የሚያረጋግጥ ሰው የለም እዛ ውስጥ ገብቼ ጸልይ ነበር እና ፋይናሊ ግን መንፈስ ቅዱስ መልሶ ግን ቻሌንጅ ያደረገኝ ገና በልጅነቴ ሰንዴ ስኩል ትምህርት ቤት ውስጥ በተማርኩት በእግዚአብሔር ቃል ነው መልሰው። ወንድሙን የሚጠላ ነፍሰ ገዳይ ነው፣ ነፍሰ ገዳይ ደግሞ እግዚአብሔር መንግስት አያርስም። ይሄ በጣም ቻሌንጅ ያደርገኝ ነበር ይሄ ቃል ተመልሰው። ስለዚህ ታረጌታ ምንድን ነው ማድረግ ያለብኝ የሚለውን ነገር ቆሜ ማሰብ ጀመርኩ። ፋይናሊ ከዛ ጸሎት ውስጥ ይዤ የመጣሁት ሰውየውን መግደል እኔ ውስጥ ያለው ማንነት መሞት ነበረበት። እሱ ነው ሞት የወጣሁት ማለት ደስ የሚለኝ ፓርት እሱ ነው። ከዛ ለሰው ይቅርታ ማድረግ እንዳለብኝ ከእግዚአብሔር መንፈስ ቻሌንጅ ያደረገኝ ማለት ይችላል እና ታገልኩኝ። ከዛ የአባቴ ገዳይ ወዳለበት ሀገር መጓዝ ነበረብኝ። እሱ ያለበት ቦታ ወደ 284 ኪሎ ሜትር ይርቃል እኔ ካለሁበት ከተማ። መጀመሪያ ጊዜ ሄድኩኝ አልቻልኩኝ፣ ተመልሼ መጣሁ ማለት። ሁለተኛ እንደገና ሄድኩኝ በሌላ ተመልሼ ሄጄ ሰው የሚሰራበትን ቦታ ምናምን አረጋግጬ ስለነበር የመጣሁት ተመልሼ ሄጄ አገኘሁት። ከዛ አግኝቼው አናገርኩት። ስታገኘው ግን በአካል ስታየው ምን አይነት ስሜት ተሰማ? ኦልሞስት ራሴን አሸንፌ ስለመጣሁ የተለየ ነገር
አልነበረኝም ጀስት አሁን ሌላ ማንነት አለ የረህራህው ነበር ለሰውየው ከዛ አወራሁት እግዚአብሔር እንደሚወደው ነገርኩት ኃጢአተኛ ሰው መሆኑን ነገርኩት ኃጢአት ደሞዝ ደሞ እንደሆነ ነገርኩት ሰው ወደ እግዚአብሔር ይደርስ ስለሚችልበት ብቸኛው መንገድ አካፈልኩት ከዛ ጌታ ኢየሱስ ክርስቶስ እንደግለዳኝ አድርጎ መቀበል እንዳለበት ስነግረው ሳቀብኝና ይሄማ የነጮቹ በስንዴ መጣ ሃይማኖት ነው አለኝ አመነኝ አይደለም አሁን የማካፈል ያገርኩሱን አይደለም አለኝ የነገርኩ ማለት ስለ ኢየሱስ ነው የነገርኩ ኢየሱስ ደግሞ ማለት የኔን ህይወት የቀየረው ነው አንተ ማለት ከዛሬ 18 ዓመት ቀድሞ የኔ አባት ገዳይ ነህ እና አንተን ለመግደል ብዙ ጊዜ አስቤያለሁ በግሌ ግን አንተን እንዳልገል ያደረገኝ አሁን ያካፈልኩ ኢየሱስ በኔ ልብ ውስጥ መወለዱ ነው ብዬ ነገርኩት ማለት ነው ከዛ በኋላ እንካ ሰውየው ተንቀጠቀጠ እና አላበው ልነግርሻችሁ ከዚያ በኋላ ምን አለ ከኔ ጋር ደብል ትይራቀደኛ ነው አለ አዎ ይላል አልኩት ከዛ ሄድን ቤቱ ስንደርሰው ክፍተኛ ጆራጮ አለቀሰ ሚስቱ ተውጣች አይ ቲንክ እንግዳ ስለነበረ አብሮት ማን ነው ሞተዋለች ይሄ መርዶ ነገር መሰላት አይ ማንንም የሞተ ሰው የለም አባለች እናረጋግዩ አልኳት እንግዲህ ሚስቱ ናቱን በወቅቱ ማቀው ነገር የለም ግን እንደዛ ብያ አልኳት ከዚያ በኋላ ባለቤት ሆኖን ካረጋግጥኩኝ በኋላ ፋይናሊ እንደምታስተውሽ ባለቤትሽ ከዛሬ 18 ዓመት ቀደም አንድ ሰው እንደገደለ ተቀያለሽ እኔ የዛ ሰው ልጅ ነኝ እና ዛሬ ወደዚህ የመጣሁት ላንቺና ለቤተሰቡ ይቅርታ ለማድረግ ነው እንዴ እግዚአብሔር ረዳኝ ያንን ይቅርታ ለዛ ቤተሰብ ለመስጠት እድል አገኘሁ እንግዲህ ማለት ስለ ይቅርታ ስናስብ ይቅርታ ለማድረግ ከባድ ነገር ነው ይቅርታን መስጠት ደግሞ ጤናማነት ነው ስለዚህ እኔ ቀላል መንገድ ስለሆነ አይደለም መንገዱ በጣም ከባድ ነው ፔኑ ማለት ለነዚህ ሁሉ አመታት ውስጥ የተሸከምኩት ነው ግን ደግሞ ጌታ ክርስቶስ ከከፈለልን ዋጋ ጋር አይነጻጸር ማለት እሱ ቀሚ ያድርጉት ነው ያውቁ ምን ይቀርበላቸው ሲል እየተዝናና አይደለም መስቀል ላይ ሆኖ ነው ማለት ምንም በሌለው ነገር ላይ እንዳለበት ተደርጎ የኛን ዋጋ የኃጢአት የእዳችንን ለመክፈል ጌታ የተጓዘበት መንገድ እሱ ከሆነ እኛ ደግሞ እንዴት ለሌሎች ሰዎች ይቅርታ ማድረግ አንችልም የሚለው ነገር ያሳስባል ማለት ስለዚህ ያንን ለማድረግ እንግዲህ ሳስብ ጎበዝ ስለሆንኩኝ በጣም የተለየሁ ሰው ስለሆንኩኝ የሚልመት የለኝም ግን እግዚአብሔር ግን ረድቶኝ ነበር የእግዚአብሔርን እርዳታ አይቼበታለሁ ባይሆን ኖሮ ያንን ከሆነ በኋላ ያጎቴ አባቴን ገዳይ በገለው ምን ሊሆን እንደምችል አስባለሁ በህይወትም ላልኖር እችላለሁ አይደለም መግደል ለመግደል ብዬ ልሞትም እችላለሁ አናቀም ሰይጣን ደግሞ አልቲሜት ጎል አንቺን ማጥቃት ስለሆነ ህሊናሽ በነጻነት ከዛ በላይ ኖርም ከዛ ብዙ ነገሮች ውስጥ ለገባም ይችላልባቸው ነገር እግዚአብሔር ከዛ ሁሉ ሸፍኖ ወደዚህኛው ማራፍ ላይ አመጣ ያንን ለማምጣት ግን ብዙ መንገዴን ሰርቶኛል እግዚአብሔር ብዬ ነው ማምነውና በዛ ምክንያት ለዛ ቤት ይቅርታ ሰጠሁኝ ያ ቤተሰብ ደግሞ ጌታ ኢየሱስን እንዲቀበል ጥሪ አቀረብኩለት ፋይናሊ እግዚአብሔር ያንን ቤተሰብ እንደገና ወላጅ አድርጎ ሰጠኝ ማለት ነው በዚህ መንገድ ለዛ ቤተሰብ ይቅርታን ለመስጠት እድል አግኝቼ ነበር